ሚያመጣና የህያኔ መሪዎች በጉልበት መግዛት የማይችሉበት ሁኔታ ሲፈጠር ተግባራዊ ለማድረግ ያቀዱትን እየፈጸሙ መሆናቸውን ያሳያል ብለዋል። የኢትዮጵያ ግራይ ንቅናቄ ለማቋቋም በተደረገው ጥረት ኦብነግ የመገንጠል አቋሙን እንዲለውጥ ተጠይቆ ፈቃደኛ ለመሆኑን ድርጅቱ የሚመራው በቀድሞ የሶማሊያ የሲያድ ባሬ መንግስት ወቅት በባህር ኃይል አዛዥነት በሰሩ ግለሰብ ጭምር መሆኑን በመጥቀስ በአሁኑ ወቅት የህያኔና ኦብነግ እያደረጉት ያለው ስምምነት ላይ የለውጥ ኃይሎች በቂ ግንዛቤ በመያዝ ይህ ለሀገርና ለህዝብ አደጋ የሚጥል ስምምነት ሊያወግዙት እንደሚገባ በጋራ በሰጡት በዚሁ ቃለ መጠይቅ ገልጸዋል። ወያኔን እንደ ልቡ በሚያዝበት የፌዴራል መንግስት በሽፋንነት ተጠቅሞ ለሀገሪቱ አደገኛ የሆነውን ስምምነት ከኦብነግ ጋር ማድረጉን በሀገሪቱ ለውጥ እንዲመጣ የሚታገሉ በአገር ቤትና በውጭ ያሉ የለውጥ ኃይሎች ብቻ ሳይሆን በኦህዴድና በአዴን ያሉትን ጥቂት የለውጥ እንቅስቃሴ የሚደግፉ ከኦብነግ ጋር የሚደረገው የሚስጥር ስምምነት ለሀገሪቱ አደገኛ መሆኑን እንዲገነዘቡ፣ የፓርላማ አባላቱም እንዲሁ በስምምነቱ በአዋጅ መንገድ ሲቀርብላቸው ውድቅ እንዲያደርጉ ጥረት ማድረግ እና የወያኔ እቅድ ተግባራዊ እንዳይሆን የበኩላቸውን ሚና እንዲጫወቱ ሲሉ ጥሪ አቅርበዋል። በፕሮፌሰር ብርሃኑ ነጋ የሚመራው አርበኞች ግንቦት ሰባት ባለፈው ዓመት በጀርመን በተናጠል ከኦብነግ ጋር ስምምነት አድርጎ የነበረ ሲሆን ስለዚህ ስምምነት እነ ዶክተር ዲማ ነጎ በዝርዝር ያውቁ እንደሆነ በቃለ መጠይቁ ጠይቀናቸው ምላሽ ሰጥቷል። ከዶክተር ዲማ ነጎ፣ ከሻለቃ ዳዊት ወልደ ጊዮርጊስና ከፕሮፌሰር ጌታቸው በጋሻው ጋር ያደረግነው ሙሉ ቃለ መጠይቅ በህብር ሬዲዮ በህብርና በዛሃ በሻ ድረ ገጾች በፌስቡክ ገጾቻችን በዩቱብ እንድትከታተሉ እንጋብዛለን። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። እቁ የነጻነት ታጋያቱ አንዳርጋቸው ጽጌን ጨምሮ በርካታ የፖለቲካ ታሳሪዎች ያለመለቀቃቸው ዛሬም እያነጋገረ ነው። አሁን የምንፈልገው ነገር ቢኖር የአባታችን መፈታት ብቻ ነው ሲሉ የአቶ አንዳርጋቸው ጨቅላ ልጆች ጥሪ አቅርበዋል። ለዜናው ዝርዝር ባልደረባችን ታምሩ ገዳ። የህወሓት ኢህአዴግ መንግስት በቅርቡ የተጋረጠበትን የፖለቲካ ምስቅልቅሎሽን ጋብ ለማድረግ ሲል የተወሰኑ የፖለቲካ ፓርቲ አመራሮችን፣ ጋዜጠኞችና አክቲቪስቶችን ቢፈታም በአገዛዙ ማጎሪያ ቤት ውስጥም ያለ ፍርዳቸው ወይም ከባድ ቅጣት ተበይኖባቸው የሚገኙ የፖለቲካ እስረኞችም ያለመፈታታቸው እያነጋገረ ይገኛል። ካለፈው የፈረንጆቹ 2007 ጀምሮም በአሸባሪነት ወንጀል ተጠርጥረው የእድሜ ይፍታ ቅጣት የተበየነባቸው የካናዳ ዜግነት ያላቸው ትውልድ ኢትዮጵያዊው በሽር ማክተልን ያለመፈታታቸው ቤተሰቦቻቸውና የመብት ተሟጋቾችን እንዳሳዘነም አልጀዚራ ሰሞኑን የዘገበ ሲሆን ቤተሰቦቻቸውም የካናዳው ጠቅላይ ሚኒስትር ጀስቲን ትራዶ በ49 ዓመቱ በሽር መፈታት ጉዳይ ጣልቃ እንዲገቡና በሽርን ከኢህአዴግ ማጎሪያ ቤት ለማስለቀቅም ከዚህ የተሻለ ወቅት የለም ብለዋል። በኦብነግ አባልነት የተወነጀሉትም በሽር ቅድሚያታቸው የኦብነግ መስራች ከመሆናቸው ውጪ ኬንያ ድንበር ላይ መታገታቸው፣ የጨርቅ ንግድን ከማስፋፋት ያለፈ ሽብርን ኮሬ በቀርም በተግባር እንደማያውቁት ቀደም ሲል ተናግረዋል። የበሽር ባለቤት የሆኑት ወይዘሮ አሰሶ አብዲ በበኩላቸው ለአልጀዚራ ስለ ባለቤታቸው ሲናገሩም ምንም እንኳን 11 ዓመታት የትዳርና የፍቅር ጊዜያቶቻችንን ባጣም ህይወት ካለ ተስፋ ይኖራል ሲሉ ተስፋቸውን ለአልጀዚራ ገልጸውለታል። በተያያዘ ዜና እንደ በሽር ቤተሰቦች ሁሉ የዛሬ 4 ዓመት የመን ሰነአ ላይ ታግተው በኢህአዴግ ማጎሪያ ቤት ውስጥ የሚማቅቁት የግንቦት ሰባት ከፍተኛ አመራር የሆኑት አቶ አንዳርጋቸው ጽጌ ያለመለቀቅ በርካታዎችን ያሳዘነ ሰሞነኛ ጉዳይ ሲሆን ባለፈው ጥር ወይም ጃንዋሪ 11 2018 የ11 ዓመታቸውን ለአራተኛ ጊዜ ከአባታቸው ከአቶ አንዳርጋቸው ውጭ ያከበሩት ምንትያ ልጆቻቸው ይልቃል እና ምናቤ አንዳርጋቸው በምስልና በድምጽ በላኩት ምልክቶቻቸው አባታችን አንዳርጋቸውን ወደ ቤታችን አስመልስሉን ሲሉ ለ1342 ቀናት የታሰሩት አንዳርጋቸው ይፈቱ ዘንድ ለእንግሊዝ መንግስት ዳግም የጥሪ ተማጽኖ አቅርበዋል። የኦሮሞም ሆነ የቀረው ህዝብ ጥያቄ በአቶ ኃይለማርያም ምትክ አብይን ሆነ ሌላ ግለሰብ ማስቀመጥ ሳይሆን ስር ነቀል ለውጥ ማምጣት መሆኑ ተገለጸ። አቶ ኃይለማርያም ደሳለኝ በህወሓት የበላይነት ለሚመራው አስተዳደር ስልጣን አልባ የይስሙላ ጠቅላይ ሚኒስትር ሆነው ላገለገሉበት ወንበር የኦሮሞ ህዝብ መስዋዕትነት አለመክፈሉና አብይ አህመድን በዚህ ወንበር ተቀመጡ፣ አቶ ለማ መገርሳ ተቀመጡ ወይም ሌላ ትርጉም እንደማያመጣና የኦሮሞም ሆነ የቀረው ኢትዮጵያዊ ወገኑ ጥያቄ ፍትህና ዲሞክራሲ ተግባራዊ ሊሆን የሚችልበት ስር ነቀል የስርዓት ለውጥ ማምጣት ሲቻል መሆኑን የቀድሞ የኦሮሞ ነጻነት ግንባር ከፍተኛ አመራር ገለጹ። አክቲቪስት አሚን ጁዲ የቀድሞ የኦሮሞ ነጻነት ግንባር ከፍተኛ አመራር አንዱ ባለፉት 3 ዓመታት የኦሮሞ ህዝብ ሆነ የአማራ ህዝብ ከፍተኛ የህይወት መስዋዕትነት የከፈለው በሀገሪቱ ስር ነቀል ለውጥ ለማምጣትና ህዝቡን እውነተኛ የስልጣን ባለቤት ለማድረግ እንጂ አቶ ኃይለማርያምን በሌላ ግለሰብ ለመተካት አለመሆኑን ገልጸው አቶ አብይ በአቶ ኃይለማርያም ደሳለኝ ቢተኩም ለኦሮሞ ህዝብ የሚያመጣው ለውጥ እንደማይኖር ለህብር ሬዲዮ በሰጡት ቃለ መጠይቅ ገልጸዋል። የአብይ አህመድ በአቶ ኃይለማርያም ወንበር መቀመጥ የኦሮሞንም ሆነ የሌላውን ህዝብ የለውጥ ጥያቄ የማይመልስ መሆኑን ጠቅሰው በአገር ቤት ትግሉን እያካሄዱ ያለውም ህዝብ የግለሰቦችን ወንበር መለዋወጥ ተከትሎ ትግሉ ወደ ኋላ እንደማያደርግም አመልክቷል። የተቃዋሚ ኃይሎችም በሀገሪቱ ሁሉን አቀፍ የሽግግር መንግስት የሚመሰረትበትን የለውጥ ጎዳና ተግባራዊ ለማድረግ በአንድ በኩል ትብብር፣ በሌላ በኩል ደግሞ ያንን የሚቃወም ተመልሶ መበታተን ውስጥ ከመግባት በአገር ቤት ጫናውንም ቢኖር እውነተኛ ተቃዋሚዎች ተባብረው ትግሉን መርተው ከህዝቡ ጋር ዳር ሊያደርሱና ውጤት ሊገኝ ይገባል ሲሉ ገልጿል። ቄሮና ፋኖ ብቻ ሳይሆን የእነሱን የትግል ስልት ተከትሎ በቅርቡ በጉራጌ ወጣቶች በወልቅ
ቂጤ የተካሄደውንም ተቃውሞ ይበል የሚያሰኝ መሆኑን የጠቀሱት አክቲቪስት አሚን ጁዲ በመላው ሀገሪቱ ሁሉን አቀፍ የሆነ ጠንካራ ተቃውሞ በተመሳሳይ ወቅት በማካሄድ የአፈና አገዛዙን መጨረሻ ማፋጠን ይቻላል ብለዋል። ከቀድሞው የኦሮሞ ነጻነት ግንባር ከፍተኛ አመራሮች አንዱ ከሆኑት አክቲቪስት አሚን ጁዲ ጋር ያደረግነው ሙሉ ቃለ መጠይቅ በህብርና በዛሃብሻ ድረገጽ ማምሻውን በሬዲዮ በፌስቡክ ገጾቻችንና በዩቲዩብ ይዘን እንቀርባለን። በስልጣን ላይ ያለው ህወሓት ኢህአዴግ በቀጣዩ ሳምንት ጠቅላይ ሚኒስትር ለመሾም ሽር ጉድ እያለ ነው። ዶክተር አብይ ትኩረት በስቶባቸዋል። አገዛዙ በአቶ ኃይለ ማርያም ላይ እምነት ማጣቱም ተጋልጠ። ለዜናው ዝርዝር ባልደረባችን ታምሩ ገዳ። በቀጣዩ ሳምንት ለድርጅቱና እመራዋለሁ ለሚለው ህዝብም አዲስ መሪና አዲስ ጠቅላይ ሚኒስትር እንደሚሾም በትላንትናው ዕለት ይፋ ያደረገው የህወሓት ኢህአዴግ መንግስት አገዛዙ ላለፉት 6 ዓመታት በጠቅላይ ሚኒስትር ያገለገሉት ኃይለ ማርያም ደሳለኝ አመራር ላይ አመኔታ አጥቶ እንደነበረ ይፋ ሆነ። አጃንስ ፍራንስ ፕሬስ በትላንትናው ዕለት የኦህዴድ ወይም ኦፒዲኦ የድርጅቱ ከፍተኛ ባለስልጣን የሆኑትም ካሳውን ጎፊን ዋቢ አድርጎ እንደዘገበው በቀጣዩ ሮብ ለስብሰባ የሚቀመጡት 180 የኢህአዴግ አባላት በቅርቡ ስልጣን እለቃለሁ ባሉት በአቶ ኃይለ ማርያም ደሳለኝ ምትክ አዲስ የድርጅቱ መሪና ጠቅላይ ሚኒስትር ይሾማል ያሉ ሲሆን፣ ለብዙዎቹ ድንገተኛና እንቆቅልሽ የሆነው የአቶ ኃይለ ማርያም የስልጣንን ልልቀቅ ጥያቄን በተመለከተም አንድ ስማቸው እንዳይገለጽ የፈለጉ ከፍተኛ የአገዛዙ ባለስልጣን ለዜና አገልግሎት ኤኤፍፒ እንደገለጹት አቶ ኃይለ ማርያም ከቴሌቪዥን መስኮት ብቅ ብለው ለለውጥ ሂደቱ ሲባል ስልጣን ልልቀቅም ከዚህ በኋላ የቀድሞ ጠቅላይ ሚኒስትር ተብዬ ልወሳ የሚል ኑዛዜ ወይም መግለጫ ማሰማታቸው ድርጅቱ ኢህአዴግ በአቶ ኃይለ ማርያም ላይ አመኔታ ማጣቱን ወይም ኖ ኮንፊደንስ ቮትም ከድምዳሜ ከደረሰ በኋላ ነው ብለዋል። እንደ ኦህዴዱ ባለስልጣን አቶ ካሳሁን እምነትም ቀጣዩ ጠቅላይ ሚኒስትር ሊሆኑ ይችላሉ የሚል ተስፋ የተጣለባቸው አዲሱ የኦህዴዱ ሊቀመንበር ዶክተር አብይ አህመድ ናቸውም ተብሏል። የህዝቡ ጥያቄን በተመለከተ ግን በርካታ የዜና አውታሮች እንደሚገልጹት ኢህአዴግ ፖለቲካዊ መታደስ ሳይሆን ሁሉን ሊያሳትፍ የሚችል ህዝባዊ የሽግግር መንግስት ማዋቀር፣ የአንድ ቡድን ወይም ብሔር ወይም ፓርቲን የማያንጸባርቅ ህገ መንግስታዊ መርሆችን የሚከተል አገዛዝና መሪ መሻት ላይ ነውም ተብሏል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የፓርላማ አባላቱ አስቸኳይ ጊዜ አዋጁን ውድቅ እንዲያደርጉ ጥሪ ተጠናክሮ ቀጥሏል። የህወሓት የደህንነት አባላት በበኩላቸው ማስፈራራት መያዛቸው እየተነገረ ነው። አገሪቱን የበለጠ ወደ ትርምስ ይመራል የተባለው የትግራይ ነጻ አውጪ ግንባር ትህነግ በበላይነት የሚመራው የሚኒስትሮች ምክር ቤት ያወጣው አስቸኳይ ጊዜ አዋጅ በዘላቂነት ተግባራዊ እንዲሆን ሙሉ ለሙሉ በኢህአዴግና በአጋሮቹ ቁጥጥር ስር ያለው ፓርላማ ማጽደቅ የሚጠበቅበት ሲሆን የፓርላማ አባላቱ አዋጁን ከማጽደቃቸው በፊት ጥሪነታቸው ለህዝቡ መሆኑን አውቀው አዋጁን ውድቅ እንዲያደርጉ ግፊት ማድረጉ ተጠናክሮ ቀጥሏል። የፓርላማ አባላቱ አዋጁን ውድቅ እንዲያደርጉ የተለያዩ የኦሮሞ አክቲቪስቶችን ጨምሮ ባለፈው አንድ ሳምንት በማህበራዊ ሚዲያው ስልክ ቁጥራቸውና የሚወክሉበት አካባቢ ይፋ እያደረጉ ግፊት ለማድረግ የሞከሩ ሲሆን የምክር ቤት አባላቱ ለረፍት ወደ አካባቢያቸው ከሄዱበት ወደ አዲስ አበባ እየተመለሱ ቢሆንም አንዳንዶች የህዝቡን ጫና መቋቋም ባለመቻላቸው የማያውቁትን ስልክ እንደማያነሱ፣ በአዋጁ ላይ በህዝቡ ላይ ያለው ተቃውሞ ግን በትክክል መረዳታቸውን መገንዘብ እንደሚቻል ሁኔታውን የተከታተሉ የህብር ዘሀበሻ ምንጮች ገልጸዋል። ይህ በእንዲህ እንዳለ የፓርላማ አባላቱ ላይ የህዝብ ጫና መበርታትን ያስተዋለው የትግራይ ነጻ አውጪ ግንባር ትህነግ የደህንነት አባላት ፓርላማ አባላቱ ላይ ማስፈራራት እያደረሱ ሲሆን በተለይም ከየድርጅቱ ለሚመጡ በተለይ የብአዴንና የኦህዴድ የፓርላማ አባላት ጠርናፊዎች ተከታታይ ማስፈራሪያና ማስጠንቀቂያ እንደደረሳቸው እነዚሁ ምንጮች ገልጸው በቀጣዮቹ ቀናት የፓርላማ አባላቱ ህጉን ከማጽደቃቸው በፊት የኦህዴድ የፓርላማ አባላቱ መሪ በህወሓት አጠራር ጠርናፊ ተከታዮቹን ሰብስቦ በግልጽ በአንድ ላይ አዋጁን እንዲያጸድቁ የብአዴንም ተመሳሳይ እርምጃ እንዲወስድ ማስጠንቀቂያ እንደደረሳቸው እነዚሁ ውስጥ ምንጮች ገልጸዋል። የኦሮሞ ቄሮ በቅርቡ የአፈና አዋጁን የፓርላማ አባላቱ እንዲቃወሙ ለፓርላማ አባላቱ ግልጽ ደብዳቤ ጽፈው ጥሪ ያደረጉ ሲሆን ጥሪውን ተግባራዊ አድርገው አዋጁን እንዲቃወሙ የአስቸኳይ ጊዜ አዋጁን በደገፉት ላይ ቄሮም ሆነ ህዝቡ ያጸፋ እርምጃ እንደሚወስድ አስቀድመው ማስጠንቀቃቸው ይታወሳል። የቀድሞ የፓርላማ አባል የሆኑት አቶ ጀማል ድርዬ ባለፈው ሳምንት ለህብር ሬዲዮ በላኩት መግለጫ ህዝቡ የአስቸኳይ ጊዜ አዋጁን እንዲቃወሙ የፓርላማ አባላቱ ላይ ተጽዕኖ እንዲያደርግ ሲሉ ጥሪ ማቅረባቸውን አስቀድመው መዘገባችን ይታወሳል። በሌላ በኩል አስቸኳይ ጊዜ አዋጁን ወደ ጎን አድርጎ ተቃውሞ የቀጠለ ሲሆን ህዝቡ የስርዓቱን የአስቸኳይ ጊዜ አዋጅ ወደ ጎን በማድረግ ልዩ ልዩ ተቃውሞችን በተለያዩ አካባቢዎች እያካሄደ ይገኛል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። በኢትዮጵያ ውስጥ የሚገኙ የኤርትራ ተቃዋሚዎች ሁሉናቸው አጠያቂ ደረጃ ላይ መድረሱ ተገለጸ። ለዜናው ዝርዝር ባልደረባችን ታምሩ ገዳ። በኢትዮጵያ ውስጥ እንደሚንቀሳቀሱ የሚነገርላቸው የጎረቤት ኤርትራ መንግስት ተቃዋሚ አንጃዎች ቀጣዩ እድላቸው አጣብቂኝ ውስጥ መሆኑ ይነገራል። የተለያዩ ምንጮች ሁኔታውን በማስመልከት ሰሞኑን እንደዘገቡትም በኢህአዴግ መንግስት ላይ የተደቀነው ፖለቲካዊ መስቀል እያጉዞና የአገሪቱ የደህንነት ሁኔታ ከእለት ወደ እለት ማሽቆልቆል ሳቢያም የአስመራ መንግስትን በኃይል እንጥላለን በሚል ሽፋን ከህወሓት ኢህአዴግ መንግስትም የተለያዩ ድጎማዎች የሚቀርብላቸው የኤርትራ መንግስት ተቃዋሚ ኃይሎችም ቁጥራቸው የቱንም ያህል ይብዛ ወይም ይነስም ፖለቲካ ህልውናቸው የተመረኮዘው ከህወሓት ኢህአዴግ መኖርና ያለመኖር ጋር ነው የሚሉት ምንጮቹ በአገሪቱ የተከሰተው የፖለቲካ ማዕበል የ4 ኪሎ ቤተ መንግስትና ጋሻ ጃግሬዎቹን ባነቃነቀበት በአሁኑ ወቅት
ወቅትም የኤርትራ ተቃዋሚዎችም በመንገድ ሀገር ላይ ካለው ከዋት ኢያዲግ አገዛዝ ጋር አብረው ይዘልቃሉ ወይስም የለውጡ ኃይል ከሆነው ከህዝቡ ጋር ይቀላቀላሉ የሚሉ ተጠይቆችም በመሸራሸር ላይ ሲሆኑ የኤርትራ ተቃዋሚዎችም የዋትን ጎራ ከተቀላቀሉ በአምባገነን ፍልስፍና ይወረፋሉ የለውጡን ማህበርን ካልደገፉ ደግሞ ከዲሞክራሲ ጎዳናና መሪዎች ይወጣሉ ሲሉ ተጠያቂዎችና ተጠባቢዎችም እየተቹ ይገኛሉ። ዳርማጮቻችን ኮራት በፊት የዋት ኢያዲግ መንግስት በኢትዮጵያ መሬት ከመንቀሳቀሱ ከኤርትራ ተቃዋሚዎች መካከል አንዱ የሆነው እና ከአስመራ መንግስት የኩበሉል ወታደሮች ጥርቅም እንደሆነ የሚነገርለት የኤርትራ ሳሆ እንቅስቃሴ ኤርትራ ሳሆ ሙቭመንት ብሎ የሚጠራው ተቋም 6 ከፍተኛ አመራሮችን አዲግራት ውስጥ እንዳሰራቸው መግለጻችን አይዘነጋም። እንደ ፈረንጆቹ በ2011 ደቡብ ኢትዮጵያ አዋሳ ላይ ተዋቀሩት የኤርትራ አንጃዎች ወታደራዊ እንቅስቃሴያቸው ውስን ሲሆን እርስ በርሳቸውም ያለመስማማት ይታይባቸዋል ተብሏል። የጠላቴ ጠላትም ወዳጄ በሚል አባዜ የተዘፈቁት የአዲስ አበባና የአስመራ የወቅቱ ገዢዎችም አንዱ ሌላኛውን እድሜ ለማሳጠር ተቃዋሚዎችን በማደራጀት ላይ እንደሚንገኙ የተለያዩ ዘገባዎችም ይገልጻሉ። የህብር ሬዲዮ ክታይ መረጃ ምንጭ ነው። መካነ ኢየሱስ ቤተክርስቲያን አስቸኳይ ጊዜ አዋጁ እንዲሻር ጠየቀች። ያገዛዙ ተሿሚ የሆኑትና ደጋፊ የሆኑት አቡነ ማቲያስ ድምጻቸውን አጥፍተዋል። የአስቸኳይ ጊዜ አዋጁ በአገሪቱ ላይ ችግር ያመጣል በሚል የኢትዮጵያ መካነ ኢየሱስ ቤተክርስቲያን ባለፈው ሐሙስ ባወጣችው መግለጫ ገለጸች። ለአገዛዙ ግንባር ቀደም ተቆርቋሪ የሆኑት አቡነ ማቲያስ የሚመሩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ጨምሮ ብዙዎቹ የሃይማኖት መሪዎችና ድርጅቶች ድምጻቸውን ያጠፉ ሲሆን መካነ ኢየሱስ አዋጁ እንዲሻርም ጠይቃለች። መካነ ኢየሱስ ባለፈው ሐሙስ የካቲት 15 2010 ዓ.ም ይፋ ባደረገችው መግለጫ የአስቸኳይ ጊዜ አዋጁ አገሪቱን የበለጠ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባት ይችላል የሚል ስጋት እንዳላት ገልጻ አዋጁን እንዲነሳ ጠይቃለች። በቤተክርስቲያን አዋጁ የማይነሳ ከሆነ የዜጎችን ሰብአዊ መብት እንዳይነካ ስትል ጥሪ ያቀረበች ሲሆን ለተቃዋሚዎችና ለህም የተለያዩ ጥሪዎችን በዚሁ መግለጫ አቅርባለች። ቤተክርስቲያኒቱ በዚሁ መግለጫ ሰሞኑን ለሀገሪቱ ለሁለተኛ ጊዜ አስቸኳይ ጊዜ አዋጅ ስር እንድትተዳደር መደረጉ የፈነጠቀውን የሰላምና መግባባት ተስፋ ደብዝዞ ሀገሪቱን ይበልጥ አሳሳቢ በሆነ ውስብስብ ችግር ውስጥ ሊያስገባ ይችል ይሆናል የሚል ስጋት አድሮብናል ስትል አመልክታለች። መንግስት ያሉትን ሁኔታዎች በጥልቅ አጢኖ ቢቻል አዋጁን ማንሳት በሚችልበት መንገድ ላይ እንደገና እንዲመክርም አሳስባለች። አዋጁ የማይነሳ ከሆነ በአፈጻጸሙ የዜጎች መሰረታዊ መብትና ሰብአዊ ክብር እንዳይነካ ብርቱ ጥንቃቄ እንዲደረግ በሚል ገልጻለች። ቤተክርስቲያኒቱ ባወጣችው በዚሁ መግለጫ ለተቃዋሚ ፓርቲ ድርጅቶችም ባቀረበችው ጥሪ የግልም ሆነ የቡድን የፖለቲካዊ አስተሳሰቦችን በነጻነት ለማራመድና ተወዳድሮ በማሸነፍ መሸነፍ ስርዓት ውስጥ ውጤታማ መሆን የሚቻለው ሀገርና ህዝብ ሲኖር እንደሆነ የሚያጠያይቅ አይደለም። ስለሆነም ሁሉም ተቃዋሚ የፖለቲካ ፓርቲዎች አገሪቱ አሁን ከገባችበት ችግር እንድትወጣ ከየራሳቸው መርህና ፍላጎት ይልቅ ለሀገር ሰላም፣ ለህዝቡ ደህንነትና አንድነት ቅድሚያ እንዲሰጡ ስትል ጥሪ አቅርባለች። የሀሳብ ልዩነቶች በሰላማዊ ውይይትና በድርድር የማይራመድ ለሀገር መግባባትና ለሰላም መስፈን የበኩላቸውን አዎንታዊ አስተዋጽኦ እንዲያደርጉና ቁርጠኝነት እንዲያሳዩም ጥሪ አቅርባለች። ለህዝቡ ቤተክርስቲያኒቱ ባቀረበችው ጥሪም መላ ሀገራችን ህዝቦች በተለይም ወጣቱ ትውልድ ነገር የሚረከባት ሀገር የተጎሳቆለች እንዳትሆን ያለውን ጥያቄ ሁሉ በከፍተኛ የኃላፊነት ስሜት የዜግነት ዲሲፕሊን በሰላማዊ መንገድ ብቻ እንዲያቀርብ፣ በተጨማሪም አሁን መንግስት በተለያዩ ዘርፎች እየወሰደ ያለው ለውጥ እርምጃ በትዕግስት እንዲከታተል ስትል በዚህ መግለጫ ለመጠየቅ ሞክራለች። ባለፉት 27 ዓመታት የመካነ ኢየሱስ ቤተ ክርስቲያን በይፋ ሰሞኑ እንዳወጣቸው አይነት ጠንካራ መግለጫ በመንግስት ላይ እንዳልወጣ ይታወሳል። ይህ በእንዲህ እንዳለ አገዛዙ ህዝባዊ ተቃውሞ ሲበረታበትና በተለይም የስርዓቱ ደጋፊዎችና አባላት ንብረት ላይ የተለያዩ ጥቃቶች ሲደቀን የአዋጁን ምህላ ያወጁት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሚመሩት የስርዓቱ ታማኝ የሆኑት አቡነ ማቲያስን ጨምሮ ስርዓቱ የሚቆጣጠራቸው የተለያዩ የሃይማኖት ተቋማት መሪዎች በሀገሪቱ ላይ ወታደራዊ እመቃ የሚያመጣውን አስቸኳይ ጊዜ አዋጅ የዜና እስከተጠናከረበት ድረስ ምንም የተቃውሞ ያላቀረቡ ሲሆን የመካነ ኢየሱስ መግለጫ በአገር ቤት የሃይማኖት አባቶችና ተቋማት ህዝቡ በአገዛዙ የሚደርስበትን ግድያና አፈና እያዩ ዝምታን ሊሰብሩ ይገባል የሚል ተደጋጋሚ ለቀረበው ተቃውሞ በቂ ምላሽ ይመስላል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። የነ ዶክተር መራራ ጉዲና ዳግም መታገት ታላቅ ስጋት ፈጥሯል። ለዜናው ዝርዝር ባልደረባችን ተምሩ ገዳ። ሰሞኑን በተወሰነ ደረጃ በኢትዮጵያ ውስጥም ጋብ ብሎ የነበረው የህዝባዊ አመጻና ተቃውሞ ድባብ ዳግም አገር ሽቶ ወዳልተጠበቀ የህዝባዊ ተቃውሞና ግጭት ሊያመራ እንደሚችል ስጋት መኖሩ ተገለጸ። አፍሪካ ኒውስ ድረ ገጽ በትላንትናው ቅዳሜ ዕለትም እንደዘገበው በቅርቡ ከአገዛዙ እስር ቤት ተለቀው ከደጋፊዎቻቸው ለቀረበላቸው የእንኳን ደህና መጣችሁ ግብዣም ለማመስገን ወደ ምዕራብ ኢትዮጵያ ወለጋ አካባቢ ቅዳሜ ዕለት ያቀኑትም የኦሮሞ ፌዴራል ኮንግረስ ኦፍኮ ከፍተኛ አመራሮቹ ዶክተር መራራ ጉዲናና አቶ በቀለ ገርባን
ሌሎችንም ጨምሮ ዳግም ሳይታሰሩ ወይም ሳይታገቱ አልቀረም የሚለው ስጋት አገሪቱን ወዳልተጠበቀ ህዝባዊ ተቃውሞ ማዕበል ሊከታት ይችላል ሲል አሳስቧል። የኦፕሪድ ድህረ ገጽ ዋና አዘጋጅ የሆነው ጋዜጠኛ መሐመድ አዶምስ ለአፍሪካ ኒውስ እንደገለጸው የኤፍኮ ባለስልጣናቱ ዳግም መታሰር ወይም መታገት ወዳልተጠበቀ ህዝባዊ ተቃውሞና የደም ጎርፍ ሊያመራ ይችላል ሲል ስጋቱን ገልጿል። የኦሮሞ ሚዲያ ኔትወርክም ዳይሬክተሩና አክቲቪስቱ ጁሃር መሐመድ እንዲሁ አገዛዙ ጦር ኃይሉን ከአካባቢው ሊያወጣ የግድ ይላል፣ ለኤፍኮ አመራሮችም በሩን ሊከፍትላቸው ይገባል፣ ካልሆነ ግን አገር አቀፍ ተቃውሞ ሊገጥመው ይችላል ብሏል በትዊተር አካውንቱ። ይህ በእንዲህ እንዳለ እነ ዶክተር መራራ ጉዲና ለነቀምት 20 ኪሎ ሜትር ሲቀር በጫካ ውስጥ በአጋዚ ወታደሮች የተደረገባቸው እገዳ ወደኋላ እንዲመለሱ